አማራ ሚዲያ ኮርፖሬሽን በልዩ ሁኔታ አሁን ከጀመራቸው 10 ቋንቋዎች በተጨማሪ ሌሎች ቋንቋዎችን በጥናት ጨምረን አብረን በመስራት የተስፋይቱ ምድር ኢትዮጵያን ለመገንባት በሚደረገው ጥረት ውስጥ ታላቅ አስተዋጽኦ ማበርከት ይኖርበታል። በውስጣችን በሴራ ለመከፋፈል በሚደረገው ጥረት ውስጥ የተደራጀ ዓለም አቀፍ ጫናን ለማምከን የሚያስችል የተደራጀ የዓለም አቀፍ ድጋፍ ማግኘት የሚችል ህዝብና መንግስት እንዲሆን ድንበር ተሻጋሪ ዓለም አቀፍ የሚዲያ ብቃት እንዲኖረው ማድረግ ይኖርብናል። ሁለንተናዊ ብልጽግና ለማረጋገጥ ሚዲያው እንደ አራተኛ መንግስት ሆኖ ከፍተኛ ተጽዕኖ ያሳርፋል።